ሰላም ጤና ይስጥልን ውድ የራራ ሚዲያ ተከታታዮች የትግራይ መከላከያ ሰራዊት ከአፋር የት አካባቢዎች ለቆ እንደወጣና የትግራይ መንግስት ያሳወቀውን መረጃዎችም የኢሳያስ የአማራ ተስፋፊ ሀይሎች አዲስ ጥምረት እና ፉከራ የኦሮሚያ እና አማራ ሀይሎች ሽኮቻን ጨምሮ ሌሎችም አዳዲስ መረጃዎችን ይዘንላችሁ ቀርበናል ለራራ ሚዲያ ቻናል አዲስ የሆናችሁ ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁኑን Abranço um cogiu. የትግራይ መከላከያ ሰራዊት ከአፋር ክልል ኤረብቲ አካባቢ ተዋጊዎችን አስወጥቻለሁ አለ ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው የትግራይ መንግስት በአፋር ክልል ኤረብቲ ተብሎ የሚጠራ ስፍራን ተቆጣጥረው የነበሩ ተዋጊዎቼ አካባቢውን ለቀው እንዲወጡ አድርጊያለሁ ያለሁ ብሏል የትግራይ መንግስት ሰራዊቱን ኤረብቲ ተብሎ ከሚጠራው ስፍራ ለማስወጣት ከውሳኔ ደረሰው ለሰብአይነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብዊ እርዳታ ትግራይ እንዲደ ሊደርስ ነው ብሏል ዛሬ ሚያዚያ አምስት ቀን 2014 ዓ ምህረት በትግራይ ቴሌቪዥን ጣቢያ በተላለፈው መግለጫ የትግራይ መንግስት የሰላም ውይይቱን ለማሳለጥ በተለይም ለሰባ እርዳታ አቅርቦት መያዝ 4 2014 ዓ የትግራይ ሰራዊት ተቆጣጥሮት ከነበረው ኤረብቲ ተብሎ ከሚጠራው የአፋር አካባቢ ሰራዊቱ እንዲነሳ ተደርጓል ብሏል የትግራይ ሰራዊት ይዟቸው ከነበራቸው የአፋር ክልል አካባቢዎች ለቆ ስለመውጣቱ ከአፋር ክልል መንግስት እስካሁን ማረጋገጫ አልተሰጠም የትግራይ ኃይሎች በአፋር ክልል ዞን ሁለት የሚገኙ ወረዳዎችን በቁጥጥራቸው ስር ያዋሉት በጥሮር አጋማሽ ላይ ነበር ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ሀሎይታ የትግራይ ኃይሎች በአፋር ክልል ዞን ሁለት ውስጥ የሚገኙ አምስት ወረዳዎችን መቆጣጠራቸውን ተናግረው ነበር በኢከልቤቲ ረሱ ዞን በትግራይ ሰራዊት ቁጥጥር ስር ገብተዋል ተብለው ከነበሩት አምስት ወረዳዎች መካከል አባላ መጋሌ ኤረብቲ ና በራህሌ ይገኙባቸዋል የትግራይ ሰራዊትን በመግለጫው ሰራዊቴን አስወጥቻለሁ ያለው ኤረብቲ ተብሎ ከሚጠራው ስፍራ ነው የትግራይ ሰራዊት ከአፋር ክልል ሙሉ በሙሉ ስለ መውጣቱ እስካሁን ግልጽ አይደለም የአፋር ክልል በአምስት ዞኖች የተዋቀረ ሲሆን ከትግራይ ጋር የሚዋሰኑ ዞን ሁለት ውስጥ አምስት ወረዳዎች ይገኙበታል የትግራይ መንግስት ሰራዊቴን አስወጥቻለሁ ያለበት ኤረብቲ በዞን ሁለት ውስጥ ካሉ ወረዳዎች አንዱ ነው ከሰመራ መቀለ በሚደረገው የየብስ የሰባዊ አቅርቦት ዋነኛ መንገድ ላይ የሚገኘው አባላ ወረዳ በዞን ሁለት ውስጥ ይገኛል የትግራይ መንግስት የአፋር ክልል አካባቢዎችን መያዙን ተከትሎ በመቶ ሺዎች የሚቆጠሩ ንጹሀን ከቀያቸው ተፈናቅለው እንደነበረ የአፋር ክልላዊ መንግስት አስታውቋል ከጥቂት ሳምንታት በፊት የፌዴራሉ መንግስት በትግራይ ሰብዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም መወሰኑን ተከትሎ የትግራይ መንግስትም ውሳኔውን ተቀብሎ ግጭት ለማቆም ተስማምቷል መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫ በትግራይ በኩልም ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቆ ነበር ሁለቱ ኃይሎች ለሰብአይነት ሲባል ግጭት ለማቆም ከተስማሙ በኋላ ሰባይ እርዳታ የጫኑ የዓለም ምግብ ፕሮግራም ተሽከርካሪዎች ከወራት በኋላ ትግራይ መድረስም ችለው ነበር ይህ የትግራይ መንግስት ከአፋር አካባቢ ሰራዊት የማስወጣት ውሳኔ የተሰማው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልክተኛ አምባሳደር ዴቪድ ሳተርፊልድ ና ምክትላቸው ፓይተኖፍ አዲስ አበባ እንደሚገቡ በተገለ ለጸበት ወቅት ነው አምባሳደሩ ለመጨረሻ ጊዜ ማለትም መጋቢት 12 ና 13 2014 ዓ ም በአዲስ አበባ ጉብኝት ካደረጉ በኋላ ነበር የፌዴራሉ መንግስት ሰብዊ እርዳታ ለማድረስ ሲል ግጭት ለማቆም መወሰኑን ያስታወቀው አምባሳደር ሳተርፊልድ በዚህኛው ጉብኝታቸው ከኢትዮጵያ መንግስት ባለስልጣናት ከሰብዊ ድርጅት አስተባባሪዎች ዲፕሎማቲክ አጋሮች ጋር ይገናኛሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል ከ18 ወራት በፊት በፌዴራሉ መንግስትና በትግራይ ኃይሎች መካከል የተቀሰቀሰው ጦርነት ከፍተኛ ሰብዊ ቀውስ አስከትሏል በትግራይ ተቀስቅሶ ወደ አጎራባች ክልሎች የተስፋፋው ጦርነት በሺዎች ለሚቆጠሩ ሰዎች እልፈት ምክንያት ሆኗል በሚሊዮን የሚቆጠሩ ደግሞ ለረሃብ ተጋልጠዋል በመቶ ሺዎች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል ቁጥራቸው በውል በማይታወቁ ሰዎች ላይ የተለያየ መጠንና አይነት ያላቸው የሰባዊ መብት ጥሰቶችም ተፈጽመዋል የኢሳያስ የአማራ ተስፋፊ ኃይሎች አዲስ ጥምረትና ፉከራ የኤርትራው አምባገነኑ ኢሳያስ አፈወርቂ በትግራይ ህዝብ ላይ ዳግም ወረራ ለመፈጸም ከአማራ ኃይሎች ጋር አብረው እየሰሩ ስለመሆኑ በቅጥረኞች አማካኝነት በጉልበት ወረው በያዙትና የትግራይ ልጆችን በጅምላ የጨፈጨፉበት ምዕራብ ትግራይ ሁመራ ከተማ በተካሄደው የሙዚቃ ትርኢት ላይ መረጃውን ይፋ አድርጓል ይህ የትግራይ ህዝብን ለማጥፋት አሁን ደግሞ የመበተን አላማ አንግቦ የተነሳው የኤርትራው ለማገነን እየተካሄደ ያለው ጦርነት ሰላማዊ መፍትሄ እንዳያገኝ ለማድረግ ከጀርባ ሆኖ እየሰራ መሆኑንና የፌዴራልና የአማራ ኃይሎችን ለጦርነት እንዲዘጋጁ እያደረገ ስለመሆኑ እየተነገረ ነው የትግራይ መንግስትና ህዝብ ስለ ሰላም እየሰበኩ ጦርነቱ በሰላማዊ መንገድ እንዲፈታ እየጠየቁ ባሉበት ጊዜ እነሱ ግን የሰላም በር ዘግተው ለጦርነት እየተዘጋጁ መሆኑን ፕሮፌሰር ሕዝቄል ጋቢሳ ተናግረዋል ኢትዮጵያ የውጭ የጠላት ሉዋላዊነቷን ደፍሮ ግዛቶቿን ወሮ ህዝቦቿን የሚጨፈጭፉባት የትግራይ ህዝብ በፍጹም ከበባ አስገብተው በገዛ መሬቱ የኤርትራ ሰራዊት እንደፈለገ የሚፈነጭባት አሳዛኝ ገሮናለች። በሁመራ አዲሱን የኢሳያስ ና የአማራ ኃይሎች ጥምረት ጉዳይ ይፋ ያደረገው የአምባገነኑን ኢሳያስ ቅጥረኛ ሰውዬ ወሳኝ መረጃ ተናግሯል ምንም እንኳን አለም ያወቀው ሀቀ ቢሆንም የኤርትራ ሰራዊት የበርካታ የትግራይ አካባቢዎች ስም እየጠቀሰ ግፍ መፈጸሙን ሳይታወቀው በጅግንነት አውርቷል የሚገርመው ደግሞ ሰራዊቱ በትግራይ ወረራ በፈ መበት ጊዜ የሰራውን ጀግንነት እንዳለ ለመንገድ ሲል ድጋሚ ከትግራይ ሰራዊት ጋር ፊት ለፊት እንዳይገጥም ተደርጎ አይቀጡ ቅጣት የተቀጣበት በርካታ ሺ ሰራዊት የረገፉበት የትግራይ ሰራዊት ታምራዊ ጀግንነት የታየበት የወርቀዲኖ ጦርነት በተመለከተ የደረሰበትን ከባድ ሽንፈት እንደ ጀግንነት እንደፈጸመ መናገሩ ነው ወርቀዲኖ የትግራይ ሰራዊት በጀግኖቹ አባቶቹ እየተመራ ያለውን የሌለውን አቅሙን አሟጦ የመጣውን የኤርትራ ሰራዊት የሚገባውን ቅጣት በመስጠት ድጋሚ ፊቱ ላይ እንዳይቆም ደረገበት አስገራሚው ገድል የፈጸመበት ቦታ ስለመሆኑ ጦርነቱን በብቃት የመሩት የጦር ሜዳ ጀግኖች ምስክር ናቸው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ዛሬ አዲስ አበባ እንደሚገቡ ተገለጸ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ እና ምክትላቸው ፓይተኖፍ ዛሬ አዲስ አበባ እንደሚገቡ የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል የአፍሪካ ቀንድ ልዩ መልእክተኛው ና ምክትላቸው በኢትዮጵያ በሚኖራቸው ቆይታ ከፌዴራሉ መንግስት ባለስልጣናት ከሰብአዊ ድርጅቶች ተወካዮች ና ከዲፕሎማቲክ አጋሮቹ ጋር ይነጋገራሉ ተብሏል የአሜሪካ የውጭ ጉዳይ ሚኒስትር በመግለጫው የአምባሳደር ዴቪድ ሳተርፊልድ ና የምክትላቸው ፓይተኖፍ የኢትዮጵያ ጉብኝት ግጭት ለማቆም ያልተገደበ የሰብዊ እርዳታ አቅርቦት እንዲኖር ተፈጽመዋል የተባሉ የመብት ጥሰቶች ግልጽ ምርመራ እንዲደረግ ና ለግጭት በድርድር መፍትሄ ለመስጠት አሜሪካ የምታደርገው ጥረት አካል ነው ብሏል የቀድሞውን የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትመንን በቅርቡ የተኮት ሳተርፊልድ ወደ ኢትዮጵያ ሲመጡ ይህ የመጀመሪያቸው አይደለም አምባሳደሩ መጋቢት 12 ና 13 አውስት 2014 ዓ ም አዲስ አበባ ገብተው ለሁለት ቀናት በኢትዮጵያ ቆይታ አድርገው ነበር የፌዴራሉ መንግስት በትግራይ ሰብዊ እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም ወስኝ ያለው ያለው የአምባሳደሩን ጉብኝት ተከትሎ መሆኑም ይታወሳል አምባሳደር ዴቪድ ሳተርፊልድ መጋቢት አጋማሽ ላይ በነበራቸው ቆይታ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኖባሳንጆን ከኢትዮጵያ የውጭ ጉዳይ ሚኒስትር ና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ተገናኝተው ነበር ልዩ መልክተኛው አምባሳደር ሳተርፊልድ በአሁኑ ጉብኝታቸው በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት ከሰብዊ ድርጅት አስተባባሪዎች ና ዲፕሎማቲክ አጋሮች ጋር ይገናኛሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል በኢትዮጵያ የጸጥታ ችግር ባለባቸው ቦታዎች አንድ ሊትር ቤንዚን እስከ መቶ ብር በመሸጥ ላይ ይገኛል ቤንሻንጉል ጉምዝ አፋርና ኦሮሚያ ክልሎች በጸጥታ ችግር ሳቢያ የነዳጅ ዋጋ ያሻቀበባቸው ክልሎች ናቸው መተከልና ካማሺ ዞኖች ነዳጅ አካፋፋዮች ስራ ካቆሙ ሁለት ዓመት አልፏቸዋል በቤንሻንጉል ጉምዝ ክልል በተለይም ከማሺና መተከል ዞኖች በአንጻራዊነት የጸጥታው ችግር የከፋባቸው ዞኖች ሲሆኑ በሁለቱ ዞኖች የጸጥታ ችግሩ ከተፈጠረ ሁለት ዓመት አልፎታል ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ ሁለት የዞኑ ነዋሪዎች እንዳሉት በዞኖቹ ውስጥ ከፍተኛ የሆነ የነዳጅ ችግር አለ ይህም በመሆኑ ምክንያት የሸቀጣ ሸቀጦች ዋጋ በእጅጉ ኑሯል ነዳጅ እያገኘን ያለ ነው ከአማራ እና ኦሮሚያ ክልሎች አዋሳኝ ወረዳዎች በህገ ወጥ መንገድ ከሚነግዱ ነዳጅ ነጋዴዎች ላይ ነው የሚሉት አስተያየት ሰጪዎቹ በጸጥታው ችግር ምክንያት ከሞተር ውጭ ሌሎች ተሽከርካሪዎች አይንቀሳቀሱም ብለዋል አብዛኞቹ እንቅስቃሴዎች እየተካሄዱ ያሉት በሞተር ነው አንድ ሊትር ቤንዚንም ከ200 እስከ 3ስት 300 ብር በመሸጥ ላይ መሆኑንም ነዋሪዎች ለአላይን ተናግረዋል ሌላኛው የጸጥታ ችግር ያለበት አካባቢ አፋር ክልል ሲሆን በተለይም ውጊያ በሚካሄድባቸው አካባቢዎች እና ዙሪያ አንድ ባለ 25 ሊትር ቤንዚን እስከ 10 ብር ወይም አንድ ሊትር ቤንዚን ከ300 3 ብር በላይ በመሸጥ ላይ መሆኑን ከነዋሪዎች ተሰምቷል ኦፌኮ ለኦሮሚያ የጸጥታ መደፍረስ የአማራ ኃይሎችን ተጠያቂ ማድረጉን አብን ኮነነ በኦሮሚያ ክልል ለሚስተዋለው የጸጥታ መደፍረስ የአማራ ክልል የጸጥታ ኃይሎች ተጠያቂ ናቸው ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ያወጣውን መግለጫ የአማራ ብሔራዊ ንቅናቄ አብን ኮንኗል አብን ሚያዚያ አራት ቀን 2014 ዓ.ም ባወጣው መግለጫ በተለያዩ የኦሮሞ የፖለቲካ ኃይሎች መካከል እየተደረገ ባለው የፖለቲካ ግብግብ ምክንያት በኦሮሚያ ክልል የተፈጠረው የጸጥታ መደፍረስ ና የሰላም የአማራን ህዝብ እና የአማራን የፖለቲካ ኃይሎች የጦስ ዶሮ ለማድረግ የሚካሄድበትን መንገድ አብን አጥብቆ ያወግዛል ሲል ለኦፌኮ መግለጫ ምላሽ ሰጥቷል የኦፌኮ ስራ አስፈጻሚ ኮሚቴ መያዝያ 3 ቀን 2014 ዓ በወጣው መግለጫ ከአማራ ክልል የመጡ ያላቸው ታጣቂዎች ወደ ኦሮሚያ ክልል በመግባት የመሬት ወረራ የግዛት ማስፋፋት እየፈጸሙ እንዲሁም ሰላማዊ ሰዎችን እየገደሉ አርሶ አደሮችን ከመሬታቸው በማፈናቀል ል የኦሮሚያ ክልልን ወደማያበራ የግጭት ቀጠና እየለወጡት ነው ማለቱ ይታወሳል ኦፌኮ በተለይም በምስራቅ ወለጋ በሆሮ ጉድሩ ወለጋ በሰሜን ሸዋ በምዕራብ ሸዋ ና በምስራቅ ሸዋ ዞኖች በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እየተፈጸመ እንደሆነ ጠቅሷል አብን በምላሹ ኦፌኮ በመግለጫው የጠቀሳቸው አካባቢዎች በንጹሀን የአማራ ተወላጆች ላይ በተደጋጋሚ ጭፍጨፋ መፈናቀል የሚፈጸምባቸው ቦታዎች መሆናቸውን ጠቅሶ እነዚህ አካባቢዎች በግልጽ የሆነ ሸኔ ታጣቂዎች የሚንቀሳቀሱባቸው ታጣቂዎቹ አብዛኞቹን አካባቢዎችን የሚቆጣጠሯቸው በመሆናቸው ለጸጥታ ተጠያቂነቱ ወደ አማራ ክልል የፖለቲካ ኃይሎች መዞሩን አጣጥሏል አብን ባወጣው መግለጫ በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስ ና የሰላም አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው ኦፌኮ ኦነግ ሸኔን እና ታጣቂዎቹን በአማራነት እንደማይከስ ተስፋ እናደርጋለን ብሏል በሌላ በኩል ኦፌኮ በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ እያለ በሚጠራው ቡድን መካከል እየተ እየተካሄደ ያለው ጦርነት እንዲቆምና ልዩነታቸውን በድርድር እንዲፈቱ መጠየቁን አብን እንደሚደግፍ ገልጿል የኦሮሚያ ክልል አሸባሪ ተብሎ የተፈረጀውንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ታጣቂ ቡድን ሙሉ ለሙሉ ለመደምሰስ የሚያስችለው ጠንካራ ዘመቻ እንደጀመረ ማስታወቁ አይዘነጋም የኦሮሞ ነጻነት ሰራዊት በበኩሉ በቃል አቀባዩ በኩል ከመንግስት ኃይሎች ጋር ከፍተኛ ውጊያ እያካሄደ እንደሚገኝ ገልጿል አብን ትላንት በሰጠው መግለጫ የኦነግ ሸኔ ታጣቂዎች ያ ክልል ውስጥ እየፈጠሩ ካሉት የጸጥታ መደፍረስና ሰላም እጦት በተጨማሪ በቤንሻንጉል ጉምዝ ክልል በሲዳማ ክልል በደቡብ ክልል ና በአማራ ክልል በርካታ አካባቢዎች በንጹሀን ዜጎች በህዝብ መሰረተ ልማቶች ላይ ጥቃት ሲያደርሱ ቆይተዋል ሲል ከሷል ኦነግ ሸኔ በሚንቀሳቀስባቸው በሚቆጣጠራቸው የኦሮሚያ አካባቢዎች ከአማራ ክልል የተነሱ ታጣቂዎች ወረራ ፈጸሙ የሚል መግለጫ ማውጣቱ አብንን አሳዝኗል ሲልም ፓርቲው በመግለጫ አስፍሯል የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር ራራ ሚዲያን ሰብስክራይብ እና ላይክ ያድርጉ በሌሎች መረጃዎች እንመለሳለን አብራችን ስለቆያችሁ እጅግ አድርገን እናመሰግናለን